የጽድቅ መንግስት። እነሆ ንጉሥ በጽድቅ ይነግሣል፣ ገዦችን በፍትህ ይገዛሉ። እያንዳንዱ ሰው ከነፋስ መከለያ ከወጀብም መጠጊያ ይሆናል። በበረሃም እንደ ውሃ ምንጭ፣ በተጠማም ምድር እንደ ትልቅ ቋጥኝ ጥላ ይሆናል። የሚያዩ ሰዎች ዓይን ከእንግዲህ አይጨፈንም፣ የሚሰሙም ጆሮች ነቅተው ያዳምጣሉ። የችኩል አእምሮ ያውቃል ያስተውላልም፣ የተብታባም ምላስ የተፈታ ይሆናል፣ አጥርቶም ይናገራል። ከእንግዲህ ሰነፍ ጨዋ አይባልም፣ ከጠወጥም አይከበርም። ሰነፍ ስንፍናን ይናገራል፣ አእምሮ ክፋትን ያውጠነጥናል። ፈሪሃ እግዚአብሔር የሌለበትን አድራጎት ይፈጽማል፣ በእግዚአብሔርም ላይ የስህተት ቃል ይናገራል። ለተራበ ምግብ ይከለክላል፣ ለተጠማ ውሃ አይሰጥም። የጋጠወጥ ዘዴ ክፉ ነው፣ የችግረኛም አቤቱታ ትክክል ቢሆን ድሃን በሐሰት ለማጥፋት ክፋት ያውጠነጥናል። ጨዋ ግን ሐሳቡም ጨዋ ነው፣ በጨዋነት ምግባርም ጸንቶ ይገኛል። የኢየሩሳሌም ሴቶች፣ እናንተ ትዕቢት የወጠራችሁ ሴቶች ተነሱ፣ ድምፄን ስሙ። እናንተ ተደላድላችሁ የምትኖሩ ሴቶች ልጆች ሆይ የምነግራችሁን አድምጡ። ዓመቱ ገና እንዳለፈ ተደላድላችሁ የነበራችሁ ትንቀጠቀጣላችሁ። የወይን ተክል ፍሬ አይሰጥም፣ የፍራፍሬም ወቅት አይመጣም። እናንተ ትዕቢት የወጠራችሁ ሴቶች ተንቀጥቀጡ። እናንተ ተደላድላችሁ የምትኖሩ ሴቶች ልጆች በፍርሃት ተርበትበቱ። ልብሳችሁን አውልቁ፣ ወገባችሁን በማቅ ታጠቁ። ስለ ለሙ መሬት ደረታችሁን ምቱ፣ ስለ ፍሬያማው የወይን ተክል እዘኑ። ስለ ሕዝቤ ምድር እሾህና አሜኬላ ስለ በቀለበት ምድር፣ ስለ ፈንጠዚያ ቤቶች ሁሉ ስለዚህችም መፈንጫ ከተማ አልቅሱ። አምባ ምሽጉ ወና ይሆናል፣ ውካታ የበዛበት ከተማ ጭር ይላል። ምሽጉና ማማው ለዘላለሙ ዋሻ፣ የዱር አህያ መፈንጫ፣ የመንጋ ማሰማሪያ ይሆናል። ይህም የሚሆነው መንፈስ ከላይ እስኪፈስልን ምድረ በዳው ለም መሬት ለሙ መሬትም ጫካ እስኪመስል ድረስ ነው። በምድረ በዳ ፍትህ ይሰፍናል፣ በለሙም መሬት ጽድቅ ይኖራል። የጽድቅ ፍሬ ሰላም፣ የጽድቅ ውጤትም ጸጥታና ለዘላለም መታመን ይሆናል። ሕዝቤ ሰላማዊ በሆነ መኖሪያ በሚያስተማምን ቤት ጸጥ ባለም ስፍራ አርፎ ይኖራል። ደኑ በበረዶ ቢመታ ከተማውም ፈጽሞ ቢወድም በየወንዙ ዳር ዘር የምትዘሩ በሬዎቻችሁንና አህዮቻችሁን በነጻነት የምታሰማሩ ምንኛ የተባረካችሁ ናችሁ። የጽድቅ መንግስት። እነሆ ንጉሥ በጽድቅ ይነግሣል፣ ገዦችን በፍትህ ይገዛሉ። እያንዳንዱ ሰው ከነፋስ መከለያ ከወጀብም መጠጊያ ይሆናል። በበረሃም እንደ ውሃ ምንጭ፣ በተጠማም ምድር እንደ ትልቅ ቋጥኝ ጥላ ይሆናል። የሚያዩ ሰዎች ዓይን ከእንግዲህ